መምህር ስመኘውን ጀምሮ ወቅታዊ መረጃ ህዝቡ ያገኛ አይደለም የሚል ከኢንፎርሜሽን ጋር የሚያያዝ ጥያቄ ነው። የከኔ ጋር በቀጣይ መገናኘት እንደተባለው አቅም በፈቀደ መጠን ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ መመለስ ያለብኝና የሚገባኝን መመለስ የማይገባኝን ደግሞ በተለመደው አፕሮች የማለፍ ሁለታችንም መብት እንደተጠበቀ ሆኖ ግን አብዛኛው እስካሁን የነበረው መግለጫ እንዲህ ታስቦ ታቅዶ የተሰራል። ድንገት የሆነ ኢንሲደንት ሲያጋጥም ወይ ኤርፖርት ወይ የሆነ ቦታ የሚደረግ ስለሆነ ብዙዎቻችሁን ለማሳተፍ ብዙ ውጤታማ አልነበር። አልፎ አልፎም ስትጋበዙ በነበረው ባህል ምርጫ እንዳለ ይስማል። ያው የባህል ሪቮሉሽኑ ቀስ ይያለ ሲያድግ ሁሉም ሚዲያ መብት ያለው መሆኑ የገባን ሲሄድ መስመር ይዛል በያስባል። እኔ ግን በቀጣይነት ሁላችሁም ጋር የተገናኘው እንደዚህ አይነት ስራ ለብ ይያላስብ ይሄን ስራ የሚሰሩ ሰዎች ሙያተኞች በፕራይም ሚኒስተር ኦፊስ ይኖራሉ። በየጊዜው ህዝብና የሚመለከታቸውና አካላት ኢንፎርም ያደርጋሉ። እኔን ደግሞ በመታገኙኝ ሰዓት የምትጠይቁኝ ነገር ሲኖር እንደያስፈልጋግነቱ ምላሽ እየሰጠው ይዳለ። ችግሩ ምንድነው? በመንቀሳቀስበት ቦታ ሁሉ የሚጠየቅ ፍላጎት አለ። ሁሉም ሚዲያ ጥያቄ ይላል። ወደናንተ ሙያ መግባት ዝንባሌ እንዳያጋጥምና ዋናውን ስራችን እንዳንዘነጋ ፕሮፌሽናሊ ይሰራል ለየትኛው ማገር ማለት ነው። ግን ዝግ አይደለም ስታገኙ መጠየቅ ለጥያቄዎቻችሁ ምላሽ። ምርመራ ማጂክ ቡሌት የለውም። እንትና ሲገለው በማግስቱ እክሌን ይገድሉ ለመናገር አይቻለም። ሰዎች ሰው ሲገሉ ወንጀል ሲሰሩ ደብቀው እንዳይታወቁ እንዳይጠረጠሩ ሆኖ ነው የሚሰሩት። በግላጭ ማነታቸው እየታወቀ ወንጀል የሚሰሩ ሰዎች በጫካ ውስጥ ሽፍታዎች ካልሆነ በስተቀር ብዙ የለም። ሁለተኛው የኛ ኢንስቲትዩሽን የማጥራት ብቃት አንድ ችግር ሲያጋጥም ፎረንሲክስ ኢንፎርሜሽን በትክክል ጋዘር አድርገው ማንነቱን የመለየት ብቃታቸውም በመጣቁት ኢንስቲትዩሽናል ካፓሲቲ ምክንያት ወሰነታል። ስለዚህ አንድ ወንጀል ሲፈጸም በፍጥነት ነገር የውናውቆ እርምጃ ለመውሰድ ያስቸግራል። ወደፊት አቅም የገነባን መሄድ ያስፈልጋል። በድምሩ ግን ሙያተኞቹ በስካም በነበረው ኢንሲደንት ያገኙአቸውን የተሟላ መረጃ በቅርቡ ለሚዲያ መግለጫ እንደሚሰጡ ይጠበቃል። በኢንጂነር ስመኘው ሞትም በሰኔ 16ቱም ሌሎችም ጉዳዮች ላይ ያገኙት መረጃ ይገልጻሉ። እንደዚህ አይነት ነገር ቀድሞ ሳይጣራ ለህዝቡ ማሳወቅ የሚኖረውን አደጋ ያውን ታቁታላችሁ። አንደኛ በሙያ የተደገፈ መሆን አለበት። ሁለተኛ እውነተኛ መሆን አለበት። በየጊዜው የሚቀያየር ኢንፎርሜሽን መሆን የለበትም። በዚህ ምክንያት መቆጠብና የሙያው ውጤት እስኪገኝ መታገሱ ስለሚሻል የቆየ ነው። እስካሁን ግን ወንጀል ሲፈጸም ወዲያው አውቃችሁ ለፍርድ የማቅረብ ብቃታችሁ እንደ መንግስት ምን ይመስላል ከሆነ የአፕሮች ልዩነት አለ። ከዚህ ቀደም ሎ ኢንፎርስመንት ኤጀንሲስ አንድ የሚጠረጥሩት ነገር ሲኖር በርከት ያለ ሰው ይዘው የማጥራትና ከተወሰነ ጊዜ በኋላ በነጻው ተሃል ለማለት ባህል ነበር። ይህ ጉዳይ ጉዳት ስለማጣ በተቻለ መጠን ከፍተኛ አደጋ ማያስከትል ከሆነ ኢንፎርሜሽን አጥርተን አውቀን መያዝ አለብን የሚል እሳቤና የሪፎርም አካል አድርገን ስለያዝን የሚሰሩ ስራዎች ጊዜ ይወስዳሉ። ለምሳሌ ባለፉት 2 ወራት በርካታ የውጭ ምንዛሪ ለመያዝ ተችሏል። ይሄ ሲፈጸም ከወሰድነው ብር ልክ በላይ ጥናቱ ሰፊ ጊዜ ወስዷል። በቴሌኮም ፍራውድ ላይ በተሰሩ ስራዎች በርከት ያሉ ሲም ካርዶች በኩንታል የሚቆጠሩ ተይዘዋል። እነሱን ለማጥናት ሰፊ ጊዜ ወስደናል። መሳራም በሚመለከት ሽጉጥ ብቻ 2000 ገደማ ተይዟል። ከመነሻው ጀምሮ መከተል ማወቅና ሳይበተን ወንጀል ሊሰራ የታሰበበት ንቃ ደምሮ መያዝ ከዚያ በኋላ በታንጀብል በሆነ መረጃ ወደ ፍትህ ስርዓቱ መውሰድ የሚል ሐሳብ ስላለ በዚህ አግባብ የመሄድ አጥርቶ የሚያስ ፍላጎቱ በተወሰነ ደረጃ ፈጣን ምላሽ እንዳንሰጥ አድርጎናል። የኢንጂነር ስመኘውን ሞት በሚመለከት ያው ሁላችሁም እንደምታውቁት በጣም አሳዛኝ የሚባል ክስተት ነው ያጋጠመው። ኢንጂነር ስመኘው ባለፉት አመታት በሙያው
በፍቅር ሀገሩን ያገለገለ የነበረ ሰው ነው። እንደዛ አይነት አደጋ ሲያጋጥም ሁላችሁም እንደምታውቁት ያስተነግጣል። የመጀመሪያው ሪአክሽን ድንጋጤ ነው የሚሆነው። በኋላ በመያ የታገዙ ማን ነው ከየት መጣ ለምን ሚለው መፈተሽ ይሆናል። በወቅቱ አገር ውስጥ ስላልነበር ጉዳዩን በከፍተኛ ሀዘን ያየነው ቢሆንም ከመጣን በኋላ ከተመለስን በኋላ የፍትህ ስርዓቱ ክትትል እንዲያደርግና ነገሩ እንዲያውቅ ጥብቅ ክትትል ስናደርግ ቆይተናል። በመሃል ሁላችሁም እንደምታውቁት የምስራቅ የሀገራችን ክፍል በነበረው ሁኔታ ትኩረታችንን ወደዛ በመመለስ የኢንጂነር ስመኘውንና ሰኔ 16ቱን ጉዳይ የፍትህ ስርዓቱ የደረሰበት ለመገምገም ብዙ ጊዜ ወስዶብናል፣ ከሁለት ሳምንት በላይ ማለት ነው። በቅርቡ አንዳንድ መረጃዎች እያጠሩ መሆኑን ገልጸውልኛል። ሲጨርሱ ለህዝቡ ይገልጻሉ። በዚሁ ማየት ጥሩ ነው የሚሆነው። እንደዚህ አይነት ጉዳይ ለሙያ መተውም አስፈላጊ ስለሆነ ሚዲያ ድጋፍ አይደረግም ወይ? የመንግስት ሚዲያ በርከት ያለ አቅም አለው። የግሉ ሚዲያ ድጋፍ እያገኘ አይደለም። በተለይ ፕሪንት ሚዲያ ከገበያ እየወጡ ነው የሚል ሀሳብ በሁለተኛነት ተነስቷል። እንግዲህ ሚዲያ የመጀመሪያው ድጋፍ በነጻነት እንዲሰሩ ማድረግ ነው። የመጀመሪያው እኛ መደገፍ የምንችለው የትኛውም ሰው የትኛውም የሚዲያ ተቋም ያለውን ሀሳብ በነጻነት መጠየቅ፣ መጻፍ፣ መናገር እንዲችል ማስቻል ነው። ለዛ ትልቅ የሚባል እርምጃ ተጉዘናል። በውጭ ያሉ ኮንቬንሽናል ሚዲያ ላይ የሚሰሩ እና በብሮድካስቲንግ የሚሰሩ ሚዲያዎች አገር ውስጥ እንዲገቡ ተደርጓል። ብሎገርስ ሆነው በብዙ መቶ የሚቆጠሩ ተዘግተው ብሎክ ተደርገው የነበሩ እንዲከፈቱ ሆኗል። በአገር ውስጥ ያሉ መጻፍ የሚሹ ሰዎች በየትኛውም ኤክስትሪም ቢሆን እንዲጽፉ ለማድረግ ተሞክሯል። ወደፊት ሲስተማቲካሊ የሐሳብን የማካፈል ሁኔታ እንዴት ማደግ አለበት ህዝብ ለሚለውን እያጠናን የምንመልሰው ይሆናል። እናንተ ብትገነዘቡት ብዬ የማስበው እንደ ከዚህ ቀደሙ ተቋማት አደራጅቶ በጀት ይዞ ሚዲያ ወይም ኢንፎርሜሽን የማሰራጨቱ ጉዳይ አሁን ባለው በሲክስ ኤጅ ኢንፎርሜሽን ራዲሽን ሲስተም እየሞተ ነው የሚሄደው። ኢንዲቪጁዋልስ በየጊዜው ሲቲዝን ጆርናሊዝም በሚባለው መረጃ እያወጡ ስለሚረጩ ተቋማት፣ የተደራጁ ተቋማት ፈተና ውስጥ ይገባሉ። እነሱ መረጃ ሳያገኙ መረጃው ህዝብ ጋር ስለሚደርስ ይህንን እንዴት እያስማማን የጠራ ፕሮፌሽናል መረጃ ለህዝብ ማድረስ እንችላለን? በግለሰብ የሚሰራጩ መረጃዎች ብዙ እንደናንተ ድካም እና ፋይናንስ የሙያ ብቃት የማይጠይቁት ገበያውን አየሩን እንዳይዙ ምን ማድረግ እንችላለን የሚለውን በምክክል ወደፊት የምናየው ይሆናል። የፕሪንት ሚዲያ እንዲበራከት እንፈልጋለን። የሚያነቡ ሰዎች እንዲበራከቱ እንፈልጋለን። ምን ማድረግ እንደምንችል እያየን በጥናት የምንመልሰው ይሆናል። የመጀመሪያውን ስቴፕ ለሁላችሁ ክፍት ማድረጉን ግን በጥሩ ሁኔታ የጀመር ይመስለኛል። የትግራይ ክልል መግለጫ ጋር ተያይዞ የፌደራል ፖሊስ ወደ ትግራይ ክልል ሄዶ ተይዘዋል፣ ታግተዋል የተባለው ስተት ነው። የፖሊስ ኃይል ለስራ ወደ ትግራይ ያሰማራቸው ጥቂት ፖሊስ ወታደሮች አሉ። እዚያ ሲደርሱ ኢንፎርሜሽን ስላልነበራቸው ከየት መጡ የሚል ጥያቄ አንስተው እንደነበር ሰምቻለሁ። ግን የታገተ ሰው የለም። ለሄዱበት ስራ ሲጨርሱ ተመልሰዋል። እዚህ ጋር መታወቅ ያለበት ነገር የፌደራል መንግስቱና የክልል መንግስታት አወቃቀራቸውን እንዲፈጥሩና እንዲጋሩ መሰረት ከሆኑ ሁለት ጉዳዮች አንዱ ስልጣን፣ የስልጣን መጋራትና የሀብት መጋራትን የፌደራል ስርዓት ፒላርስ ተብሎ የሚወሰዱት። የፌደራል መንግስቱ ስልጣን በየክልሉ ያለውን የፌደራል ኢንስቲትዩሽን መጠበቅ፣ ከህዝቦች ጋር በገባው ሶሻል ኮንትራክት መሰረት የህዝቦችን ደህንነት መጠበቅና ማስጠበቅ ስራው ነው፣ ዋነኛ ስራው ነው። እና መቀሌ ዩኒቨርሲቲ፣ መቀሌ ኤርፖርት የፌደራል መንግስት ስለሆኑ እነዚህ ለመጠበቅ ፖሊሶች አሁንም አሉ፣ ወታደሮች አሁንም አሉ፣ ወይም ሌላ ክልል እንደዚሁ አሉ። ትንሽ ኢንሲደንት ሲያጋጥም ተጋኖ የሚነገር ስለሆነ በሚዛኑ ማየት ጥሩ ይሆናል። በጣም በርካታ የፌደራል ወታደሮችና ፖሊሶች በትግራይ ክልል አሁንም አሉ። ኢንፎርሜሽኑ የተሟላና ትክክለኛ አይደለም፣ በዚያ ብያዝ ጥሩ ነው። መንግስት ለህግ ልዕልና ያለው ሀሳብ ምን ይመስላል? በተደጋጋሚ ይቅርታ መደመር ስለሚሉ ምንድን ነው እያሰቡ ያሉት የሚለው ጉዳይ እንግዲህ ህግ የማያከብር ህዝብ፣ ህግን የማያስከብር መንግስት ህልውና የለው። መንግስት ማለት ከማህበረሰቡ ጋር ያለው ሶሻል ኮንትራክት አንደኛው ኃይል የመጠቀም
ብቃትን በህزب ይሁንታ በህግ ማግኘት ማለት ነው። በተደራጀ መንገድ ኃይል የሚጠቀም መንግስት ነው። ያን ኃይል የሚጠቀም ስልጣን ደግሞ የሚወስደው በህግ አግባብ ከህزب ነው። እና ህግ የሚያስፈልገን ዋናው ምክንያት አንድ ሰው መብትና ግዴታውን ለይቶ መብቱን ያስከበረ ግዴታውን የሚወጣበት ስርዓት ካልተፈጠረ በስተቀር በጋራ መኖር የሚባል ነገር በዘመናዊ መንግስታት ውስጥ አይታሰብም። እንኳን ሰው የዱር አላዊት አዋፋት አሳዎች ህግ አላቸው። ፍርድን የሚለያየው ከሰው እንጂ ህግ አላቸው። የተፈጠሩ ህግ አላቸው። ለምሳሌ በአውሮፓ ቀዝቃዛ በሚሆንበት ሰዓት በውሃ ውስጥ የሚኖሩ አሳዎች ፈልሰው ወደ ሬድሲ ይመጣሉ፣ ወደ ጅቡቲ፣ ወደ ኤርትራ ይመጣሉ። እዛ ያለው ነባራዊ ሁኔታ ስለማያኖራቸው በተደራጀ መንገድ ይመጣሉ። አዋፋት እንደዚህ ያደርጋሉ። የዱር አራዊቶችም ይንቀሳቀሳሉ። ሲንቀሳቀሱ ግን አይቀላቀሉ። አንደኛው የአዋፋት ዘር ከሌላው ዘር ሳይቀላቀል ወይም የአሳ ዘር ከሌላው ሳይቀላቀል አራዊትም እንደዚሁ ነው የሚንቀሳቀሱት። ነብሮች ወደ አንበሳ፣ አንበሶች ወደ ዝንጀሮ ከገቡ ግጭት ስለሚፈጠር ማለት ነው። ይሄን ህግ ጠብቆ ሳይንቀሳቀሱ ሲቀሩ ግጭት ያጋጥማል። ግጭት ሲያጋጥም የበለጠ ጉልበት ያለው ያሸንፋል፣ ያባርራል፣ ይበላል። ህግ ማለት ምንድነው? በምን አጥር ውስጥ በምን ሰርክል ውስጥ እኔ መንቀሳቀስ እንዳለብኝ ቀድሜ አውቄ በዛው ህግ ጥላ ስር መስራት ስችልና ከዛ ሳልፍ ደግሞ የምዳኝበት በመዶቀስ ሳይሆን በህግ አግባብ እንዲሆን ማድረግ ነው። ያን ማስከበር የማይችል መንግስት መንግስት መሆን አይችልም። እስካሁን የነበረው ሁኔታ ምንድነው? ከታሪካችን የሚነሳ መንግስታት ሲቀየሩ ህዝብ ተስፋ ይሰንቃል፣ ለውጥ ይገኛል ብሎ ያስባል። አብዛኛው ለውጥ ደግሞ በበቀል በጥላቻ ላይ የሚጀምር ስለሆነ የህዝብን ተስፋ ቶሎ ያቀጫል። አብዛኛው ኢትዮጵያ ውስጥ ያሉ የስርዓት ለውጦችና በስርዓት ውስጥ የሚመጡ ቼንጆች ይሄን ያመለክታሉ። 66 የነበረውን ወደ ኋላ መለስ ብለን ብንመለከት የዲሞክራሲ ጮራ ለኢትዮጵያ ያፈነጠቀ ተብሎ የተጠበቀበት ጊዜ ቢሆንም የዛን ጊዜ የነበረው መንግስት በኃይል ለማፈን ህይወት መጥፋት ብቻ ሳይሆን የዲሞክራሲ ተስፋውም እንዲቀጭጭ ሆኗል። እንደዛ አይነት እድል ያገኙ የማጥፋት ሁኔታ ኢትዮጵያ ውስጥ ተደጋጋሚ ስለአጋጠመ በተቻለ መጠን ከዚያ በተለየ መንገድ የሚያግባባን የሚሰበስበንን መንገድ ለመከተል የተደረገ እንጂ የህግ ልዕልና ጥያቄ ውስጥ የሚገባ ጉዳይ አይደለም። ያን ማድረግ ካልቻልንም መንግስት የሚባል ስያሜ በተሟላ መንገድ መያዝ አይቻልም። ህግ እያጠራን በህግ ስም ለመግዛት ሳይሆን የህግ የበላይነትን ለማረጋገጥ መስራት የሚገባንን ነገር እያደረግንም ነው። በተጠናከረ መንገድም ወደፊት እናረጋለን። እዚህ ጋር ጥንቃቄ የሚያስፈልገው ሩል ኦፍ ሎው እና ሩል ባይ ሎው የሚባለው ጉዳይ ነው። የህግ የበላይነትና በህግ መግዛት ለየብቻ መሆን አለበት። የህግ የበላይነት ማለት መንግስትም ህዝብም በጋራ የሚያቁት ማንም ሊተላለፈው የማይችል እንጂ ህግ እያወጣ ያንተን ፍላጎት ማስረጽ ሌላውን ማፈን እንዳይሆን ጥንቃቄ ያስፈልጋል። እንደዚያ ካልሆነ ዴሞክራሲን በተሟላ መንገድ በሀገራችን እንዲሰፋ እንዲያብብ ማድረግ ስለማይቻል ይህ ለውጥ የሚያመጣው መንገራገጭ ካልሆነ በስተቀር የህግ የበላይነት ጉዳይ ለጥያቄ የማይገባ መሆኑን ለመግለጽ ነው። የኢሳት ከኢሳት የተጠየቀው ጥያቄ ወደ ሀገር እንድንገባ የተባለው ቀድሜ ያነሳሁት በዛ የሚካተት ነው። ከገንዘብ እና ፕራይቬታይዜሽን ጋር ተያይዞ የሙያ ጉዳይ ለተነሳው ጥያቄ የተመደቡት ሰዎች ሙያተኞች መሆን አይጠበቅባቸውም። ዋናው ሁሉንም የህብረተሰብ ክፍል የሚያሳትፍ በግልጽ እቅድ የሚመራ የሚወስነው አካል መንግስት ብቻ እንዳይሆን ለማስቻል አልቲሜትሊ ውሳኔ የሚሰጠው አስፈጻሚው አካል ከሁሉም የህብረተሰብ ክፍል የተውጣጡ አድቫይዘሪ ካውንስል ነው ያደራጀው። ምን ማለት ነው? ቴክኒካል ቲሞች በየተለያየ ዘርፍ ይኖራሉ። የሚሸጠው ቴሌኮሙኒኬሽን ከሆነ ራሱን የቻለ ጥልቅ ሙያ ይፈልጋል። ጥያቄን ተነሳው የሚሸጠው በሎጂስቲክስ ሴክተር ከሆነም እንደዚሁ የተለየ ሙያ ይፈልጋል። እነሱ ኢትዮጵያውያንም ከኢትዮጵያ ውጭ የሆኑ ሙያተኞች በዝርዝር አጥንተው ካቀረቡ በኋላ አድቫይዘሪ ካውንስሉ እነዚህን ጥናቶች ከሙያተኞች አድምጦ ከፖለቲካ፣ ከሶሻል፣ አጠቃላይ በመንግስትና በህዝብ መካከል ካለው እምነት አንጻር እየተነሳ
ይሄ ቢሆን ይሄ ባይሆን ይያለ ለውሳኔ ግባት የሚሆኑ ምክሮች የሚሰጥ ነው እንጂ የሚወስን አይደለም። ይሄ እንዲው የተፈለገበት ዋናው ምክንያት ምንድነው? ተቋማቱ የመንግስት ቢሆኑም በህዝብ ሀብት የተደራጁ ናቸው። ህዝቡ ያወቀው ግልጽ በሆነ መንገድ ጥርጣሬ ሳይኖር ዝውውሩን ለማካሄድ ነው። በርካታ የአፍሪካ ሀገራት እንደዚህ አይነት ስራ ይሰሩ ቢሆንም አሰራራቸው ግልጽነት የያዘ ባለመሆኑ ብዙ ሀብት ከግል ወደ ግል ኪስ እንዲገባ ሆኗል። ያ እንዳይሆን ሌብነት እንዲቀር በግልጽ እንዲካሄድ ከተቃዋሚ ድርጅቶችም ከተለያየ ማህበረሰብ ክፍሎች የተውጣጡ ሰዎች ሙያተኛን እያማከሩ ለህዝቡ ኢንፎርሜሽን የሚሰጡ እንጂ በሙያ የሚያግዙ ተደርጎ መወሰድ የለባቸው። ማክሮ ቲም አለ። በጣም በርካታ ቲሞች ተደራጅተዋል። በሙያ ሁላችንም እየታገዝን እነሱም እየተወያዩ እንደሚሰሩ ቢታሰብ ጥሩ ነው። በየመሃሉ ሂደቱ ስለሚገለጽ አጥራጣሪ ጉዳይ ካለ እናንተ ሞር ኢንቨስቲጌት እያደረጋችሁ ህዝቡ እንዲያቅ በሂደቱም ችግር እንዳያጋጥም ማድረግ ትችላላችሁ። አሳታፊነት በሙያ ብቻ መታጠር የለበትም። በዚህ ጉዳይ ላይ ያሉ ሙያተኞችን ሰብስበን እነሱ ቴክኒካሊ ጉዳዩን ቢያዩትም ከቴክኒክ ባሻገር ጉዳዩን መገንዘብ የሚፈልጉ የማህበረሰብ ክፍሎችም ኢንፎርሜሽን የማግኘትና የማወቅ መብታቸው ሂደቱንም የማመን ፍላጎት ቢረጋገጥ በሚል የተጀመረ ጅማሮ ነው። እንደዚህ አይነት የማሳተፍ ጉዳይ የተሟላ ላይሆን ይችላል በብዙ ምክንያት። አንደኛ ማን ምን ሊያግዝ ይችላል የሚለው ጉዳይም ግምት ነው። ሙሉ መረጃ ይዘን ነከሌ በዚህ ዘርፍ ያገለግላሉ ነከሌ በዚህ ዘርፍ የተሻለ ብቃት አላቸው የሚል ነገር የተሟላ እውቀት የለም። ዲያስፖራ እንኳን ብንመለከት ስንት በሲቪል ኢንጂነር የተመረቁ እና ልምድ ያላቸው ኢትዮጵያውያን እንዳሉ እስካሁን አናውቅም። ምናደርገው ወደፊት ምንድነው? ተመዝግበው ልምዳቸውን ስራቸውን ካሳወቁ በኋላ እንዲሳተፉ የሚችሉበት አዲስ የሚቋቋመው የዲያስፖራ ጉዳይ የሚመለከተው ኢንስቲትዩሽን የሚሰራው ስራ ነው የሚሆነው። ሎካሊም እንደዚህ ሆኖ ያለን የሰው ኃይል እነማንን ነው በቀላሉ መጠቀም የምንችለው የሚል የተመዘገበ ስቶክ ውስጥ ያለ እውቀት ስለሌለ ያው በሰው ሰው የሚገኝ ኢንፎርሜሽን ነው የሚሆነው። እዛ አካባቢ ላይ ቢጨመር ቢቀነስ የሚል ግብአት ሲፈጠር እያሻሻል መሄድ የምንችል ይሆናል። ጅማሮውን ግን እንደ ቀና እሳቤ መውሰድ ጥሩ ይሆናል። ሂደቱን በጋራ እያየን ብንሄድ ይሻላል። ከውጭ ምንዛሪ ጋር ተያይዞ ምርታማነት ባለማደጉ የውጭ ምንዛሪ አሰጣጥ ሂደቱ ህጋዊ ባለመሆኑና አድላይ በመሆኑ አብዛኛው በማምረት ስራ ላይ የተሳተፉ ኩባንያዎች እየተቸገሩ ሰራተኛ ለመበተን እየተገደዱ ነው። የብላክ ማርኬትም መሻሻል ቢያሳይም መልሶ እያገረሸ ስለሆነ ምን ይታሰባል? ይሄን አሻጥር የሚሰሩ ሀገሮች አሉ ይባላል ለሚለው በጥቅሉ ከኢኮኖሚ ጋር ተያይዞ ባለፉት አመታት በኢትዮጵያ ውስጥ እየተመዘገበ የመጣ ኢኮኖሚ እድገት በርካታ ዘርፎች ላይ ትላልቅ ድል ያመጣን ቢሆንም የውጭ ምንዛሪ ግኝትን ከማስፋት አንጻር ግን ደካማ ነበር። በውጭ ምንዛሪ ልናገኝ የምንፈልገውን የሀብት ልክ በእጅጉ ያነሰ ብቻ ነው እናመነጨው። በዚህ ምክንያት ፍላጎትና አቅርቦት ባለመመጣጠኑ ከውጭ ምናስገባቸውን የግብአት እቃዎች ለመግዛት የውጭ ምንዛሪ እጥረት አጋጥሟል። አንደኛው የኮንትሮባንድ ንግድ ነው። ኮንትሮባንድ ማለት ዶላሩን ጨምሮ በርካታ ለመንግስትና ለህዝብ መዋል የሚገባቸው የውጭ ምንዛሪ ግብአቶች ወደ ግለሰቦች እጅ ስለሚሄዱ በተቀናጀ መንገድ መጠቀም የሚገባንን እንድናጣ ሆኗል። የዚህ መፍትሄ ህዝብና መንግስት በጋራ ሆኖ የኮንትሮባንድ አሰራር እንዲቀንስ ማድረግ ነው። ሁለተኛው የኤክስፖርት አቅማችን ማሳደግ ነው። ምርትና ምርታማነት እያሳደግን የእኛም ፍጆታ ብቻ ሳይሆን የውጭ ምንዛሪ የምናገኝባቸውን መንገዶች በማስፋት በዚያ የሚገኝን ሀብት በትክክለኛው መንገድ እየተጠቀሙ መሄድ ነው። እንደዚህ አይነት ችግር እያደጉ ባሉ ሀገራት ሁሉ የሚያጋጥም ስለሆነ እኛን ለሚቀጥሉት አመታት የውጭ ምንዛሪ እጥረት ማጋጠሙ አይቀርም። በጥቂት አመታት የሚሸፈን ጉዳይ ስላልሆነ ሶስተኛው በቱሪስትና በሬሚታንስ የምናገኘው ገቢም ህግን ተከትሎ ቢመጣ ብዙ ችግር ማቃለል ሲችል የኮንትሮባንድ ንግዱን የሚያሳልጥ በመሆኑ ለዚህ ነው በውጭ ያሉ ኢትዮጵያውያን ማንኛውም ሀብት ወደ ሀገር ውስጥ ሲልኩ የህግ መንገድ ተከትለው እንዲልኩ የተጠየቀበት ምክንያት። በሁሉም መንገድ ስርዓት እያበጀን የሚገባና የሚወጣው ሀብታችንን እያወቅን ሀብታችንን በተገባ መንገድ መጠቀም ስንጀምር ጉዳዩ እየተቀረፈ መሄድ
መሆኑን መገንዘብና ዋናው ግን ምርትና ምርታማነትን ያሳደጉ የኤክስፖርት አቅምን ማጎልበት የሚለው ላይ ማተኮር ያስፈልጋል። ከዚሁ ጋር ተያይዞ በርከት ያለ ሀብት ወደ ውጭ ወጥቷል ይባላል። ያ ገንዘብ ቢመለስ ለተባለው ያው እኛም ተባባሪ እንፈልጋለን። ውጭ ወጣ ሀብት የሚያቅ ግለሰብ ቡድን ሀገር ካለ ዋናው ጥረታችን ገንዘቡን ማስመለስ ነው። አሁን እንደዚህ አይነት ጉዳይ ለሚዲያ ፍጆታ ለንግግር ከዋለ በኋላ መንግስት ቁርጠኛ ሆኖ ሲገባበት ብዙ ትብብር አይታይም። ጥቂት ሀገራት ለመተባበር ምልክት ያሳዩዋሉ፣ የሚያወላዱም ሀገራት አሉ። የትም ቦታ ይሁን የት የኢትዮጵያ ሀብት በስህተት በሌብነት በተለየ መንገድ የወጣ ካለ ማስመለስ ቀዳሚ ፍላጎታችን ብዙም እየሰራንበት ያለ ጉዳይ ስለሆነ እናንተም አካባቢ የተሟላ መረጃ ካለ ከሰጣችሁን እንጠቀምበታለን ለማለት ነው። ሁለተኛ ዙር እሺ፣ ባለመነጽር እሺ፣ 2 3 4 ልለፍ። ቆይ ወደ ኋላ ደግሞ የቆምከው ነጭ ሸሚዝ 5 እዚህ ጋር ያለው ጠይሙ 6 ደፍተር 7 ሀሳብ የሚሰጡ ወገኖችም አሉ። በሌላ ጎን ደግሞ መንግስት ላይ ህብረተሰቡ እምነት እንዲያጣ ለማድረግ የተወሰኑ ቡድኖች እየተንቀሳቀሱ ነው የሚል አተያይም አለና እነዚህ ሀሳቦች ቢኖሩም ህብረተሰቡ ግን ስጋት አለበትና ከዚህ አኳያ በተለይ መንግስት ተጠያቂ መደረግ ያለባቸውን አካላት ተጠያቂ ከማድረግና የህግ የበላይነትን ከማስፈን አንጻር ምን እየሰራ ነው የሚለው ነገር ሁለተኛው ጥያቄ ነው። ሶስተኛው ጥያቄ በተለይ የኢህአዴግ አባል ድርጅቶች ወይም ህዝብ ድርጅቶች ለውጡን በመምራት ረገድ ላቡን እየተጓዙ ነው የሚለው የአብዛኛው ጥያቄ ነው። በተለይ ከህወሓት ጋር ተያይዞ የለውጥ እንቅስቃሴ ውስጥ አብሮ በሚሄድ ረገድ ክፍተት እንዳለ የሚያሳይ ነገሮች አሉና እዚህ ላይ የእርስዎ ሀሳብ ምንድን ነው የሚሉት ነው። አመሰግናለሁ። ነቢዩ ወደሰን እባላለሁ ከኢቢሲ። የመጀመሪያው ጥያቄ ኢህአዴግ ላይ አሁን የአሰራር ደንብ ከመሮ ወይም ከፍልስፍና አንጻር ወይም ደግሞ ከፖለቲካል ኢኮኖሚ አስተሳሰቡ አንጻር ለውጥ አለ የሚሉ ወገኖች አሉ። በማሳያነት የሚያቀርቡት አንዳንዶቹ ፓርቲዎች የአሰራራቸው ላይ ከስያሜ ጀምሮ እንደዚሁም አጠቃላይ መርሃቸው ላይ ለውጥ ልናደርግ ነው እና እዚህ ላይ እየተወያየ ነው ይላሉ። ሌሎቹ ደግሞ አካሄዱ ከመስመር የወጣ ነው የሚል ያለ ይኮንናሉ። ሶ የተቀየረ ነገር ካለ እዚህ ጋር ሀሳብ ቢሰጡ ነው። ሌላው በአሁኑ ወቅት በሀገሪቱ ላይ በስፋት የኢኮኖሚ አሻጥሮች እየበዙ መጥተዋል። ይህም ደግሞ ኢኮኖሚውን እየጎዳው የመንግስት ተቋማትን ጭምር በመጠቀም ነው ይህ ደግሞ ተግባር የሚፈጸመው እና
ዶላሩ ይሸሻል፣ የገንዘብ ኖት ይታተማል፣ ታክስ ይጭበረበራል። ግን እነዚህ ሰዎች ሲጠየቁ አይታይም። እስከ መቼ ስ ወይ በይቅርታ የሚታለፉት? እዚህ ላይ ያሳሉ ሰው ነው። አመሰግናለሁ። አመሰግናለሁ። ክቡር ጠቅላይ ሚኒስትር ሜሮን ፓ ከኤልቲቪ። በሀገሪቷ በሚነሱ ግጭቶች ምክንያት በርካታ የሰው ህይወት አልፏል። በርካታ ንብረትም ወድሟል። ከአካባቢያቸው የተፈናቀሉ ዜጎችም አሉ። በዛ አጋጣሚ ለሚፈጸመው የመብት ጥሰት የጸጥታ አስከባሪ ኃይሎች በፍጥነት ስለማይገቡ ነው የሚሉ ወገኖች አሉ። ለዚህም በጅግጅጋና ሻሸመኔ የተፈጠሩ ሁኔታዎች እንደ ምሳሌ ያነሳሉ።